YouTube ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያለን የዛሬው ፕሮግራም እንደዚህ ጀምራለን። እንዴት ነበር ሳምንቱ? ሁላችሁም ቆይ ጨርሳ። እኔ ሳምንት ብሎ አልቆየህም። እኔ ቆይ ሻንዲ አንዴ። እኔ ምሮ አንዴ። እንዴት ነበር ሳምንታችሁ? ሁላችሁም እንግዲህ አሪፍ ሳምንት እንደሳለፋችሁ ምንም ጥርጥር የለውም። አታፍርማው ሳምንት ስትል ሰባት ቀልቻለሁ እንጂ መጣለው ብለህ ወይ ኢንተርቪው አረኩሻችሁ? እሺ ቀጥል። ወይ በቃ አማሬ ዛሬ አማሬ ቀጥይ እናሽ ትንሽ ጠጋ ልምዱ ስለሌለ ኩሉ አፍዩት ከተትከው እሺ ትንሽ አታፍርም አሁን መተክ ሰባት ቀን ብለህ በሁል ሰባት ቀን ቻሌንጅ መጣለው ብለህ ሁለት ቀን በተከታታይ መተክ ከዛ ላሻልቃቸው ይሄ ምን ይብታል እስቲ አሁን አይደለም ትራንዛክሽን ሽንት ቤት ነበርኩ እና ሽንት ቤት አንድ ቀን ሙሉ ነው የተቀመጠው እና በጣም አሳፋሪ ነገር ነው በእውነቱ ቃል ገብታላችሁ አይ ትናንትና ሽንት ቤት ነበር ግን እኔ ደም በለማኔ ደም ሽንት ቤት አልገባ በፊት ራሱ ማማውቂያ ማረግ ፈልጋለሁ ማለት ዳይጀስሽን ላምት ነው እንዴ ተጠራቀምጥጣ አግሽኛ ዳይጀስ ምን ዳይጀስሽኒ ይባላል እሱ በደም እንዲብላላ ቅቤ እጣበታለሁ ዋጣብታለሁ ያን ስታረጉ እጥብ ነው የሚያረጋው ያን ሁሉ ማረግ ስላለብኝ ከጧት ጀምሮ እስከ ማታ ድረስ ሱስ ነበር ሳይ ነበርው ማታ ደግሞ ደከመኝ በቃ በጣም ደከመኝ ሶጣ ደሙ ይሄን እህ ያልኩ መስማቴ ደሙ ባንተ ትናንትና ነው አረ ትናንትና ይጥፋው ትናንትና አይ ቲንክ ሁለት ቀን መሰለኝ አይደለም ሁለት ቀን መሰለኝ ብቻ ግን እንዳሰብና እንዴ ቢየል እንገራቸው አንዳንዴ እኔ መጀመሪያም ተናግሬያለሁ እንደማይሳካ ምክንያቱም ስራ አለብን በስራ ምክንያት ሰባት ቀን ሙሉ በተከታታይ እንደማልመጣ አርግጠኛ ነበርኩኝ ሰባት ቀን ሙሉ ያልከው እንደዛ ነው ሰባት ቀን አንድ ቀን ሰለፍ ነውኩ ነው ግን አሁን ከዚህ በኋላም እንደማልመጣ አርግጠኛ ነኝ ይሄ ነውኩ አይ ነጋለ ለምሳሌ ቾን እኔ አላቀም ብቻ ግን እኔ አሉኝ ዋናው ብቻ ሰባት ቀን ቻሌንጁን ማጠናቀቅ ነው አልፎ ዘሎ ሁለት አልቋል ዘሎ አሁን የሶስተኛ ነው ያ አራት ቀን አለ አራት ቀን አለ ሰባት ቀን ሲሞላ ሳምንት ይሞላል ማለት ነው ግን አለ ነገ በርግጠኝነት አለ ለማንኛውም ሁላችሁም እንግዲህ አሪፍ ሳምንት እንደሳለፋችሁ የተባረከ ጊዜ እንደሳለፋችሁ ተስፋ እናደርጋለን ፕሮግራማችንን ከመጀመራችን በፊት ለዚህ ዩቲዩብ ቻናል አዲስ ለሆናችሁ ታች የምትገኙን ሰብስክራይብ ምትሉን በተን እንዴት ነው የምታረጋጉት ዝግጁ እናሸወሽባለን ዝግጁ እናሸወሽባለን ሲ ሶስት በማድረግ የዚህ ቤተሰብ አባል ይሁኑ ፕሮግራማችን ከመጀመራችን በፊት ሁልጊዜም እንደምላችሁ የማሂ ኤንድ ኪድ ስቶር ቤተሰብ ሆናችኋል ወይስ ለመሆን አስባችኋል ካልሆናችሁ ሁኑ ተደጋጋሚ ጥያቄ አሰልቺ ጥያቄ አትመልሱም እና ይሄን ዋትስአፕ ሴቭ አርጋዋ ሴቭ አርጊዋ ምስሉ የምትመለከቱትን የዋትስአፕ ቁጥር ሴቭ በማድረግ ቴክስት ያልተመለሰላችሁ ደንበኞች በሙሉ እዛ ላይ ቴክስት ያለ አለ እንገኛለን ይቅርታ ባጭሩ ባለፈው ተናግሬያለሁ ይሄው ነው ምክንያት ብዙ ደንበኛ ቴክስት ለማድረግ ነውና ሁላችሁም ደግሞ ይሄን ተረድታችሁ ተስፋ አትቆርጡ ሁለቴ ችግር የለም አንዴ ግን ችግር አለ አንዴ ብቻ አርጋችሁ እንዴት ቶክስ አላችሁ ሁለቴ አርጉና ሞክሩ ለማንኛውም እንዳልኳችሁ ስክሪን ላይ የምትመለከቱትን የዋትስአፕ ቁጥር +16 137 54 20 88 93 በቃ እንገኛለን ያንን እዛ ላይ እንገናኝ ዛሬ ግን እንደምታዩት በአዲስ ቪዲዮ ተገናኝተናል የዛሬው ቪዲዮ የሚሆነው ምንድነው
የዛሬው ቪዲዮ የሚሆነው እቺ ነገር አቀርከኝ ትንሽ ምን እሺ ይቅርታ የዛሬው ቪዲዮ የሚሆነው ሰርፕራይዝ ነው በነገራችን ላይ ሰርፕራይዝ ነው በጣም አሪፍ ሰርፕራይዝ ከዛ የሰርፕራይዝ ተደርጎ የማያውቅ ሰው ሰርፕራይዝ ይደረጋል እ ሰርፕራይዝ ነው ሰርፕራይዝ ቢትሰር ፀሐይ ገባች ያዩት ማለት አረ ገባች አረ እንጨርስ ቪዲዮ እንጨርስ ብሻለብኝ አያስታውቅም ፊታችን ላይ ፀሐይ ነበረ አሁን ገባ እና ስንቀርጽ የሆነ የማታ ፀሐይ ነገር ነች እና በጣም ነው የምታምረው እንጂ አረ ጠብቂን በእግዚአብሔር አረ ቆይ ቶሎ ያወር ቶሎ እሺ ፕራይዝ የሚሆነው እስከዛሬ ሰርፕራይዝ ተደርጎ የማያቅሰው በእናንተ ፊት ማለት ነው ተደርጎ የማያቅሰው እሱ ነው የሚደረገው ያ የሚሆነበት ምክንያት ደግሞ በምንድን ነው ያ ከሁለት ቀን በፊት በሰራሁት ቪዲዮ ይቅርታ ለመጠየቅ በማለት ነው እሱም ለማንም ይሆነው የቆንጅየዋ ለኤቫና ለኤቫና ቆንጆ ልጃችን ያው እንግዲህ በዛ ቪዲዮ ላይ እንዳያችሁት እንግዲህ ኤቫና በጣም ደንግጣ ነበር እኔም ሆም ቢያረኩት ነገር አልነበረም ያንን ቪዲዮ እንግዲህ ስሰራኔ አንድም ፕራንክ ሆኖ ሁለትም ደግሞ አንድ ነገር ተመልካች ላይ ለመጣል ነበር ሐሳቤ ከልጆች ፊት የሚደረግ የማይደረግ ነገርን ለመለየት ተመልካች ያን ነገር እንዲያስተውለው እኛም ያን ነገር እንድናየው ማቴ እሷ ብቻ አይደለም ፕራንክ የምትደረገው ኤቫናም ነበረች ደም ብትሩ እስከዛሬ የምንሰራቸው ፕራንኮች ላይ ኤቫና ገብታ ተቀማጥ ኤቫና ሳትኖር ስትቀር ነው የምንሰራው ቪዲዮ እንጂ ኤቫና ቤት ውስጥ ኖራ ፕራንክ ሰርተና ቃል እንዴ እንደዚህ ከባድ ፕራንክ ሰርተንም አናቀም ግን አድርገንም አናቀም ብዙ ጊዜ ሲጀመር በተለይ ከካሜራ ጋር እንድንገናኝ የምንፈልገው ወይ ኤቫና ወጣ ካልሆነ በስተቀር ወይንም እየተዝናናን አላለ እኛ ሁሌ ቤት ተቀምጠን ካሜራ እንድናዋራ እንድታይ ስለማንፈልግ ወይ ስንዝናና ወይንም ደግሞ ስትሄድ ትምህርት ቤት በዛ ጊዜ ነው ቪዲዮ ብዙ ጊዜ ምንሰራ ማለት ነው እና ያሁንም ያን ነገር ዘንግቺ ሳይሆን እሷንም ፕራንክ ማሂ ኤቫናም ደግሞ ምን ታረጋለች ምን ሆነ ነገር ሶስተኛ ነገር ደግሞ እያሰኩት ራስ ነበር ተመልካችም ከዚህ የሆነ የሚያገኘው ነገር አለ አንድ ነገር ብዙ ጊዜ ቤተሰቦች ከልጅ ፊት የሚጣሉ አሉ መጥፎ ቃላት የሚያወጡ አሉ ብዙ ነገሮች አሉ ካስተዋላችሁ በዛ ቪዲዮ ላይ ብዙ ነገር ሳደም ነበር ውሻ ምናምን ስል ነበር ያ ነገር እንግዲህ ተገቢ እንዳልሆነ አቃለ ሆም ቢይም ያረኩት ሳስጭ እንኳን ቢሆን በቪዲዮ መቁረጥ ይችላል ነበር ሆም ቢያረኩት ነገር ነውና ቤተሰብ ፊት የሚደረግና የማይደረግ ነገር ለመለየት ግን ዞሮ ዞሮ ደግሞ ፈልግ ያረኩት ነገር ቢሆንም ግን የደነገጥኩት ደግሞ ኢቫና ያልጠበቅኩት ነገር አድርጋ በጣም ደንግጫለሁ እናቷን እስከ መንከባከብ እስከ መጠበቅ ደርሳለች ነው ያንስር ነበረች አታቻታል አይደል እንዴ ነገር አልጠበቅኩት እንደዚህ ያረጋች እኔ ተበቅኩት በቃ እንዴ ደንግጣ ትፈራለች ትቀመጣለች አንቺን ፈርተሽ ምናምን ያ ሁሉ ቪዲዮ ላይ ሲገባ ያለው ነገር እና ያሰኩት እንጂ እሷ አንቺ ስትከላከል ምናምን ነገር እኔ አላሰኩም ለመናገር አላሰኩም በጣም ለተሰኩ ዘለለችኩ እና በጣም ንገረመን እንደውም አላያችሁትም እሱን ግፍትር ስታደርጋው አላያችሁትም ተቆርጧል እንጂ በጣም እንትን ብላ ነበር ተናዳ ደንግጣ ምናምን ነበር እና አንተ ራስ ፕራንክ ሆነ አልበሷ እንትን ማለት በጣም ነው እንኩስ ጀመር አድርግም አላቀም እንደዛ አይነት ነገር ካሁን በኋላም ለማድረግም አላስብም ቤተሰቦች ደግሞ ራሳችሁን የምታዩበት ቪዲዮ ይጽፋራቃሉ ለምንት ብሶ ጥፋ ሳይጠፋ ራሱን ማየት ስለማይችል ራሱን መቀየም ወይንም ራሱን መገመት አይችልም ግን በሰው ሳይ አሁን ለምሳሌ አብዛኞቻችሁ ምን ነካቸው እንዴት ለምን ምናምን ብዙ እንድታረጋለ ግን እንደዛም ሆኖ በጣም አላስተዋላችሁትም እንጂ ይያሏችሁ ነበር ነው አንድ ኮሜንተሮች ማለት ነው በጣም ትልቅ ትምህርት ነው ምክንያቱም እናንተ በእኛ የሆነ በእኛ ማየት ይችላልላችሁ ራሳችሁን በራሳችሁ ማየት አትችሉ የራስን ችግር ራስን እንድታዩ ልትማርበት አትችሉም በሰው ግን እንደዚህ ስታዩ እንደዚህ ይሄ ነገር እንደዚህ ነው እንዴ ምናምን ብላችሁ ትረዱታላችሁና አንዳንድ ሰዎችም የተማሩበት አለ በጣም ትልቅ ትምህርት ነው ምናምን ነገር ያላችሁም አላችሁ እና ጥሩ ማንኛውም ያለፈው አልፏል እኔም ከስተቴ ያልጠበቅኩት ነገር አጋጥሞኝ ተከስተት ተመረያለሁ ስለዚህ እኮ አይደለም የሚሰራው በርግጥ ማቲስተት በቃ ስተት መሆኑን በርግጥ በቃ ያየውበት በእውነት ያየውበት ነገር አቅ ወይ በእውነት ያየውበት ነገር ስለሆነ በደንብ ራሴን የሚገመገምኩበት ጊዜ ነው እየተፈረጋለሁ ዛሬ ደግሞ በዚህ ቪዲዮ ላይ ኢቫናን ይቅርታ መጠይቅበት ነገር ያንን ቪዲዮ በሰራው ቪዲዮ ሳይለቀቅ ነው ሚገዛው ነገር ያስተካከልኩትና ዛሬ እንግዲህ ለኢቫና ሳይክል እንሸልማለን አክሊ ኢቫና ሳይክል አላት ካንድም ሁለት ሶስት ሳይክል አላት ተዋታላችሁ አሁን ግን አንድ አመት ከመናምን ሆኗት የተገዛላ ሳይክል ነው የመጀመሪያው ትንሽ ነበር አንሷታል ራሱ እንዴ ምን ይያለሽ ነው ማለት ነው የመጀመሪያው ትንሽ ነበር እሱ ወዲያው በቃ ገና 7 ወር 5 ወር ይጣላው
አሁን ከፍስትል ደግሞ አዲስ አለ እሱም አሁን ስላደገች እግሯ እጥፍሎ ነው የምንለው ሳይክል ደግሞ በጣም የምትወደው በስ ሳይክል ታውኝስቲ አይ ቲንክ ካደገች በኋላ ኢትዮጵያን በጣም የምታስጠራ በሳይክል ነው ግቢ ውስጥ ራሱ ስትነዳ በቃ በቃ ማለት ከርቭ ላይ ምናምን ነገር እንደዚህ አርጋ የምታዞረው ምናምን ስፒዷ ምናምን በጣም ነው የሚገርመው ደግሞ በተለይ ደግሞ የኢንስታግራም ፎሎወራችን ከሆናችሁ እዛ ላይ ፖስት አድርገው ነበር የሆነ የእሱ አይደለም ግን እዚሁ ቢልዲንግ ላይ ያለ አንድ ልጅ ሳይክል ነው በጣም ትልቅ ነው ወጣ በቃ ተንጠራርታ በስፒድ ስነዳ ምናምን አልነበረ እንደው ካገኘሁት እንደውም እዚሁ ቪዲዮ ላይ አስቀምጥላችኋለሁ ሳይክል ያዙ ሰው ካለ ምን ትፍ ነው በቃ አሰማ እና ለምንድን ነው በቃ የራሷን ከፍ ያለ አድጋም ምትጠቀምበት ብለን ከፍ ያለ ነገር ዛውላት እስቲ በሱ ነው ሰርፕራይዝ እናረጋት መጥቷል መጥቷል ግን ታሽጓል አሁን እሱን ከፍተን በትነን አስተካክለን እንግዲህ ሰርፕራይዝ እናረጋት እንደምናረጋት አናቀምቻ ታቾች ደን እንዴት እንደምናረጋት ታያላችሁ የትምታት ሄዱ ተከታተሉን አሁን ገጠምጠም ገጠምጠም አርገውነት ሆሎ አታግዥኝ አክሳለሁ እንጂ አሁን ዝጋ ይምር በቃ ጀምስካ በቃ የዘምሳት ሄዱ ተከታተሉ ቻቻው እንግዲህ ሁላችሁም እንደምትመለከቱት እንግዲህ ሳይክሉ መጥቷል ይሄ ሳይክል እንግዲህ 14 ኢንች ነው እንደምታዩት ታሽጓል አሁንን ከፍተውና እንግዲህ አብረን ምን ጋጥመው አይደል አንቺ ማለሽ ታረክጂ ነይ በቃ ሁላችሁም እንግዲህ የዘምሳት ሄዱ ተከታተሉን እንጀምራለን እ ኦኬ ኦኬ ሌትስ ጎ አልቻልኩበትም መሰለኝ በቃ እንዳለ ግጫዋለሁ እንጂ እንዳን ጣቴ ምናምን ተግጧል እንዳለ ማለት ነው እና መስተብሻ አልቋል አሁን ማሂ የባና አልብሳት አንክፈም ገብታውን ማለት ነው አይኩን እዚህ ጋር አስቀምጣለሁ ከዛ ምንም እንዳልተፈጠረ ምንም እንዳልተፈጠረ ነው እንቆም ማለት ነው እሺ አረ እንዳትጣብሽ ወይ አንዴ ካሜራውን ላስተካክለው እሺ ገባችኋል እንዴ አስቀምጣለሁ ባይኩን ደግሞ ዝም ብለን ነው ዚያም እናስቀምጣው ተላዘ ዳክሽን ይወቀታል ለማንኛውም ግን እኔ ላሳያችሁ ባይኮን ምን እንደይመስል እንደምታዩት እንግዲህ ባይኩ በጣም ሲበዛ ነው የሚያምረው እስቲ ፍሬኑ ምናምን ገና አልተገጠመም ለጊዜው አሁን የመሸ ስለሆነ ለጊዜው እንድትሞክሩ ያከል ብቻ ያስተካከልኩት በቃ አሁን ካሜራውን እንደብቀው ውጡ ሰርገኛ ዋው ተለቀባትልኝ ነገር ነጃ
ተለቀብሽ? ያ አይ አውርዶልቱ ያጥራል ያጥራል ወንበሩ ዲያ ሄንጎን ሲጃ አጥራው አለ ኢቫና ሰይ ዋው ምን ሰማሽ? ከተገዛችና አሁን ትንሽ ነች ሌሎቹ ራማ አሁን ይሄንን ስለሚይዙ የምትፈልገው እሱ አሁን ይሄንን ነው ያንን አትፈልገው እሺ ወጭተን ሙከራ አዋ ሙከራ ኢቫና ወጭተን ሙከራ ይቻል ይሄ ባይክ ሸራ ወይስ ይሄ ባይክ ሸራ ኢቫና ይቱ ባይክ ሸራ ይቱ ነው አንቺ ብትጁ በሽ ጠጋ በይልና እኛም እንግባ ናታልም ይግባ በላው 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 ያሳብተሽ አረም በቃ አንቺ ቆይ እንቺ እንደበልሽ እንዴ ምታሰርችበት ነው እዚህ ጋር አስቀምጠሽዋል መንካት አይቻል ስለሆነ እንግዲህ ከመሸ መጣ ምንም አረጋ አንችልም ግዴታው ሞከስ አለብን ነው ራ Good job, now, mommy. This way. ሁላችሁም ግዴ ነበርን ቆይታ እንግዲህ እኔ መስል ነበር በጣም አርካሚ ነው ይቫና በጣም ቢዚ ሆናለች ወደዛ ወደዚህ ተንቀለቀለች ዋው ነይ እኔም ልንቋጣ አልቻለም ግን ትንሽ ፈራ ነው ምንድነው ባይኩ በሷ ልክ ነው ግን ስፒድ ላይ ሲሆን በሷ ልክ ነው ግን ትንሽ ስፒድ ላይ ሲሆን እንት ነው መሰለኝ ተፈታለች ሰብሎም ወደቅ ለማያክሰው ከባራ ነው እሷ መንቋጥም እንደሆነ ያጣቆም ስታዞራው ለምሳሌ የበረች እጥፍ ነው የምታረገው ያ ደግሞ እንድትወርቅ ነው ያረጋትና እሱን አሁን እቺባታለሁ እስቲ በዚህ ሳምንት እንግዲህ እሱን ማስተምራት እንግዲህ እንጂ ተለቀ እንዳይመስላችሁ ትልቅ አይደለም በጣም ያው ከዛኛው አንፃር ማለት ነው ምክንያቱም እዚህ ስትመጣ በጣም የምትፈልጉ የነሱ ነው የነሱ የነሱ ቃ ደግሞ ይሄ በዚህ ሳይዝ ነው ያለው እና ደግሞ በጣም ትልቅ አይደለም ግን ያው ያለ ባላንስ ማድረግ ይቀራታል በደም እሱን ይቀራት እሱን እና ለማምዳትና በደም ትነዳለች ማለት ነው
እንግዲህ ዛሬው ሰርፕራይዝ ይሄን ይመስል ነበር። ለሁላችሁም የዛሬው ቪዲዮ ይሄን ይመስል ነበር። በቀጣይ አሪፍ አሪፍ ቪዲዮ እስክንገናኝ ድረስ ቆይ። ደና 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 እሺ ሰንብቱ ብላ ቻው ቻው።